sama kumut rambut. Sambut. የእምነት አባት ነኝ የምትል አክቲቪስት ነኝ የምትል ታዋቂ ግለሰብ ነኝ የምትል በሙሉ ይሄን እያየ አፍን ዘግተህ ቁጭ ያልክ በሙሉ ትጠየቃታለህ። እመነኝም አትመነኝም በየእስር ቤቱ እየተወረወርን ያለን እየተተፋብን ያለን ፓስፖርታችን እየተወረወረን ያለን ይሄ የሆነው ኢትዮጵያዊ ስለሆንክ ነው። እመነኝም አትመነኝም በጣም ነው የሚያመው ብራዘር። እኔ ቪዲዮ ተልኮልኛል ማየት ራሱ አልቻልኩም። በቃ ይበቃናል እኛ ተውን በቃ ለናብድ ነው። እናንተ ሰዎች አይምሯችሁን አሰሩ። መመለስ ካለባቸው ወደ አገራቸው ይመለሱ። እነዚህ ሰዎች በቃ የሚደረገው ነገር አገር አላቸው፣ ወገን አላቸው፣ ቤተሰብ አላቸው። ይምጡና የፈለገው ነገር ይሁን። ለዚህ ግን መንግስት ፈጣን ሆነ ምላሽ ከመንግስት እንፈልጋለን። የሚመለከታቸው የመንግስት አካላት ይሄ እናንተንም ይመለከታል። መፍትሄ ያላችሁትን ሀሳብ አስቀምጡልን፣ ክሊር አድርጉልን። ሰው ነው ግን እየሞተ ያለው፣ ህዝብ ነው እያለቀ ያለው። ሺህ ጊዜ ይመለሳል። ስለዚህ የስራ እድል ፍጠርለታል። በዛ ጠባብ ቤት ውስጥ ንጹህ አየር በሌለበት አይናቸው እያየ እስትንፋሳቸው ሲወጣ ወንድሞቻችን አያማችሁም? እናት ልጇን ይዛ ጡት እያጠባች ምትሞትበት አያማችሁም? ይሄ ነው ሰውነት፣ ይሄ ነው ማንነት። ለዚህ ነው የመጣ ነው እኛ በምድር ላይ ባንፈጠር ይሻለናል። ለዚህም ደግሞ በዘር እንባላለን። እስር ቤት ውስጥ ሆነ በዘር ትባላለህ፣ ትጋደላለህ። አሜሪካ ላይ በኢትዮጵያ በተለያየ ዓለማት ያላችሁ ታዋቂ ግለሰቦች፣ አክቲቪስቶች፣ አርቲስቶች ይመለከተናል የምትሉ ሰው የሆናችሁ ስለ ሰው ግድ የሚላችሁ ህዝባችን በሳውዲ አረቢያ እስር ቤት ዛሬም ድረስ እየሞተ ነው። በፌስታል ተጠቅልሎ የሚወጣ ሬሳ እያያችሁ ዝም የምትሉ ዛሬም ድረስ ህዝብ እየሞተ ነው። እየነገርኩን ያሉት እየሞተ ነው። ሰውንና ለህዝብ ድምፁን በተለያየ በሶሻል ሚዲያ ብዙ ነገር መስራት ይቻላል። በቃ ስለ ሳውዲም ቢሆን ሳውዲ አረቢያ ህጋቸውን ማስከበር ነው የፈለጉት። ብዙ ህገወጥ ሆኑ የኛ ወገኖች ገብተዋል። እዛ ወንጀል የሚሰሩ አሉ፣ እናውቃለን። ስህተት የሚሰሩ ወንጀል የሚሰሩ ብዙዎች አሉ። እነሱ እንደ አገሪቱ ህግ መቀጣት ይችላሉ። ግን ህፃናት ምንም ማያውቁ አንድ ፍሬ ህፃናት ለመኖር ራሳቸውን ለመለወጥ የሄዱ ሁሉ ተሰብስበው ታጉረው በአንድ እስር ቤት ሁል ጊዜ የሚሞቱበት እዳ ምንድን ነው? ሰውነታቸው ፈነዳርቶ ቆሳስለው እየሞቱ ነው ያሉት። የኛ መንግስትም በአስቸኳይ ፈጣን የሆነ መፍትሄ የሚለውን ሀሳብ ማስቀመጥ መቻል አለበት። አራት ነጥብ። መመለስ ካለባቸው የሚደረገው ነገር ተደርጎ እስር ቤት ከሚሞቱ የሆነ ነገር መደረግ አለበት። ኢቨር ሌሎች የስደተኛ የሚመለከታቸው አገራት በሙሉ ኢንቮልቭ ያደርጉ ይባላል። ሳውዲ አረቢያ ውስጥ ፈቃደኛ አይደሉም። እነሱ አስገብተው ሰብአዊ መብት ጥሰት እየተካሄደ ነው ያሉ በእስረኞቹ ላይ መታሰራቸው ሳያንስ እነሱ ላይ ያሉ ጥሰት ሰብአዊ ጥሰት እየደረሰ ነው ያለው። ይህንን ደግሞ ፈቃደኛ አይደሉም። የሰው ዘር ነኝ የምትል በሙሉ ድምፅን አሰሙ። This is the time። የኢትዮጵያ መንግስት ከእናንተ መፍትሄ ያላችሁትን ሀሳብ አስቸኳይ እንፈልጋለን፣ መስማት እንፈልጋለን። መረዳት ካለበት ትክክል ነው። በሰሜኑ አብዛኛው በሳውዲ አረቢያ የሚኖረው ህዝብ ከሰሜኑ ክፍል የመጣ ነው፣ እናውቃለን። አብዛኛው ከሰሜኑ ክፍል ነው። የተወሰነ ኦሮሚያ አለ፣ የተወሰነ ደቡብ አለ፣ የትግራይ ልጆች አሉ። ግን አብዛኛውን እንዳልኩት ከሰሜኑ ክፍል ነው፣ ትግራይ ጨምሮ። በእስር ቤት ከሚሞቱ መፍትሄ የተባለው ሀሳብ ይቅረብ ለህዝብ። ህዝብ መፍትሄ የሚለውን ሀሳብ ተወያይቶ የኢትዮጵያ መንግስት ሚያን አይቶ መምጣት ካለባቸው ይምጡ። የሚከፈለውን ዋጋ ለመክፈል ዊ ሃቭ ቱ ቢ ሬዲ። አገር አላቸው። አራት ነጥብ። በየእስር ቤቱ እየተወረወርን ያለ ነው፣ እየተተፋብን ያለ ነው። ፓስፖርታችን እየተወረወረን ያለ ይህ የሆነው ኢትዮጵያዊ ስለሆንክ ነው። እመነኝም አትመነኝም አንድ የአሜሪካ ዜጋ ላይ እንደነበረል ቢደርስ ታየው ነበር። because they know the unity is a power። በሳውዲ አረቢያ በጅዳን በሪያድን በተለያየ ቦታ እየሰራችሁ ያላችሁ አላፊዎች የእውነት እናንተ ዘራችሁ መርጣችሁ የምታወጡ ከሆነ የእውነት እናንተ ህዝቡ ላይ በደል እየሰራችሁ ከሆነ የሚፈርድ አምላክ በሰማይ አለ፣ ፈጣሪ አለ፣ እግዚአብሔር አለ። አላህ አለ የሚያያችሁ ማለት የምታመልኩት አምላክ ያያችኋል። ህዝባችሁ ተሰዶ በየቦታው እያለቀ በየእስር ቤት እየሞተ እስከ ዛሬ ድረስ ምንም ግድ የማይላችሁ ለምን አትጸልዩም? ወደ ፈጣሪ ለምን ወደ አምላክ አትጮሁም? ያንተን ብቻ ዘር መርጠልና ቀንቅንልን ጩል። ይሄን ነው የምፈልገው። መንግስት እንገልብጥል፣ አገር እናፍርስል፣ ተቋማት እናቃጥልል። ይሄን ነው የምትፈልገው? ይሄ ነው ድምፅ መሆን? ይሄ ነው መለወጥ? ይሄ ነው አገር መቀየር? የእምነት አባት ነኝ የምትል አክቲቪስት ነኝ የምትል ታዋቂ ግለሰብ ነኝ የምትል በሙሉ ይህን እያየ አፍን ዘግተህ ቁጭ ያልክ በሙሉ ትጠየቃታለህ። እመነኝም አትመነኝም
there is a time እናንተ የምትጠየቁበት ጊዜ አለ። እያንዳንዱ በፍርዱ ዙፋን ፊት ትቆማታል። አመነኝ ህዝባችን እንደተዋረደ እንዳለቀሰ እንደተንከራተተ እንደተገረፈ እንደተራበ እንደታረዘ አይቀራትም። ኃላፊነትን ያልተወጣ የመንግስት ባለስልጣን ብትሆን ማንንም ልትሆን ትችላለ። ከምድር በታች ለሰው ብለህ ቁጭ አልክበት ኃላፊነት ወንበሩ ሰዓት ሆኖ ይበላል። በጣም ያፈር አይሆኑ ምን እንደምናረግ። እኔ ሰልፍ ሺህ ጊዜ ነው ወጣሁት I can't take this anymore man. በጣም ብዙ ቪዲዮዎች ነው የሚደርሱኝ እኔ ፐርሰናሊ በጣም ብዙ ቪዲዮዎች ነው እኔ ኤሞሽናል ራሱ መሆን አልፈለኩም። ዛሬ ግን I can't control my emotion በቃን ይበቃናል እኛ ተውን በቃ ለናብድ ነው። እናንተ ሰዎች አይምሯችሁን አሰሩ። በጣም ነው የሚያመው እኔ አሞኛል። እግድም ማይል ጨካኝ አረመኔ ሁሉ አመነኝም አትመነኝም በዚህ ውስጥ አውቀም ሳታውቀም አጀንዳን ያስፈጸምክ ያለ የመንግስት አካል በለው ግለሰብ በለው ማንንም ልትሆን ትችላለህ። አመነኝም አትመነኝም ባንድ ሰው ነፍስ ተጠየቃታል። ምድር ላይ ፍትህ ቢጓደል በሰማይ ግን አታመልጣትም። በመሰሩት ወንጀልና በደል ድራማ መሰሩ ሰዎች ታገኙታላችሁ። ማንንም ልትሆን ትችላለህ። የመንግስት አካል በለው ማንንም ልትሆን ትችላለህ። አመነኝም አትመነኝም there is a time ሁሉንም time እና ጊዜ ፍርድን ያፋይ የጊዜን የሰው ጀግና ነኝ የእምነት አባት ነኝ የምትል አክቲቪስት ነኝ የምትል ታዋቂ ግለሰብ ነኝ የምትል በሙሉ ይሄን ያያየ አፍን ዘግተ ቁጭ አልክ በሙሉ ትጠየቃታለህ። አመነኝም አትመነኝም there is a time እናንተ የምትጠየቁበት ጊዜ አለ። እያንዳንዱ በፍርዱ ዙፋን ፊት ትቆማታለህ። አመነኝም አትመነኝም ህዝባችን እንደተዋረደ እንዳለቀሰ እንደተንከራተተ እንደተገረፈ እንደተራበ እንደታረዘ አይቀራትም። አመነኝም አትመነኝም there is a time በጣም ያማል ብራዘር በዶንያና በላስቲክ የተጠቀለሉ ድንጋይ ላይ ተኝተው ነው የሞቱ ያሉት። ወንድም የናተ የገዛ እናት ልጅ ወንድም ቢሆን ነው ዛሬ የሚሰማ ስሜት ምን እንደሆነ አላቀ። በጣም ያሳዝናል ዛሬ የደረሰኝ ቪዲዮ ያማል ብራዘር በጣም ያማል። ሰሞኑን ተፈጠረ ሰውነትን እንድትጠራጠር የሚያደርግ ቪዲዮ ነው። በዛ ጠባብ ቤት ውስጥ ንጹህ አየር በሌለበት አይናቸው ያየ ስትፋሳቸው ሰውጣው እንድሞቻችን አያማቹ እናት ልጇን ይዛ ጡት ያጠባሽ ምትሞትበት አያማቹ እነው ሰውነት እነው ማንነት ለዚህ ነው የመጣነውኛ በምድር ላይ ባንፈጠር ይሻለናል። ለዚህም ደግሞ በዘር እንባላለን። እስር ቤት ውስጥ ሆነ በዘር ትባላለህ ትጋደላለህ። አረ በጣም ያማል አለመኖርን መምረጥ ነው ከመኖር ከዚህ አለመኖርን መምረጥ መልካም ነው። በጣም ያማል። I don't know what to say.